ጊዜው የዘውውር ነው ከሀገር ውስጥም ከውጭም የዘውውር ጉዳዮች አሉ የሴዛር አስፒሊኬታን ጉዳይ እንመለከታለን ከቸልሲ ጋር መለያየቱ ይፋ ሆኗል ወደ አትሌቲኮ ማድሪድ በቀጣይ ቀናት ውስጥ ይዘዋወራል ተብሎ እየተነገረ ነው የሚገኘው ከሊቨርፑል ጋር በተያያዘ ብዙ በዝውውር መስኮቱ በንቃት ቀድሞ የተሳተፈው ሊቨርፑል ነበር እንግዲህ እንደምታውቀው ማካሊስተርን በማስፈረም ግን ከዚያ በኋላ ተቀዛቅዞ ነበር ብዙም ሳይነገር አሁን ሶቦዝ ላይን ከላይቭ ዚሽ ለማስፈረም ከስምምነት ላይ ደርሷል የሚሉ መረጃዎች እየወጡ ይገኛሉ የሩበል ሎፍትስ ቼክ የኤሲ ሚላን ዞውር መጠናቀቁ ይፋ ተደርጓል ተጫዋቹ በሚላን የሚያቆየውን የአራት አመት ኮንትራት መፈረሙን ይፋ የተደረገው ሴቪያን በተመለከተ አስደንጋጭ መረጃዎች እየወጡ ነው የሚገኙት ክለቡ ከፍተኛ ዳ አለበት ተብሏል እና በዚህ ምክንያት በክለብ ውስጥ አሁን የማይነካ ተጫዋች የለም ተብሏል በስኳድ ውስጥ ያሉ ሁሉንም ተጫዋቾችን ለገበያ አቅርቧል ተብሏል ሴቪያ ና ገዢ የሚገኝ ከሆነ ያለበት ሰንሰለትን እዳ ለመክፈል የትኛውንም ተጫዋች ለመሸጥ ፈቃደኛ ነው ወይም ዝግጁ ነው ተብሏል ከዚያ ውጪ ቼልሲ ከቀናት በፊት ኒኮላስ ጃክሰንን ለማስፈረም ስለ መስማማቱ ሲነገር እንደነበር እናስታውሳለን አሁን ይሄ ተጫዋች የህክምና ምርመራውን አጠናቆ የይፋ የቼልሲ ተጫዋች ሆኖ ትላንትና ተዋውቋል ከዚያ ውጭ ሳሙኤል ሙቲቲን የተመለከተ ጉዳይም አለን ከባርሴሎና ጋር በስምምነት ተለያይቷል ተብሏል ቀሪ የረጅም አመታት ኮንትራክት ነበረው ከሶስት አመት በላይ በክለቡ የሚያቆይ ግን ይሄንን በጋራ ስምምነት ለመቅደር ተስማምተዋል ተብሏል ዌስትሃም ሀርቪ ባርነስን ለማስፈረም የተሻለ አማራጭ ያለው ክለብ እንደሆነ ተሰምቷል ከዳኒኤል ፋርከ ጋር በተያያዘም አዲስ ሀላፊነት በእንግሊዝ ሊረከቡ እንደሆነ ተሰምቷል ከዚያ ውጪ ማንቸስተር ዩናይትድ በክረምት የዘውውር መስኮት ከክለቡ ኮንትራታቸው የተጠናቀቁ ተጫዋቾች አሉ እና እነሱን ይፋ አድርጓል በተለይ እንግዲህ ትላንት ያሳወቀው በውሰት ወደ ክለቡ መታ የነበሩት ሁለት ተጫዋቾች ኮንትራታቸው ተጠናቀቀ መመለሳቸውን በተመለከተም ይፋ አድርጓል የሀገር ውስጥ የዞውር ጉዳይ እናስቀድምና ወደ ዞውር ጉዳዮቻችን በስፋት እናልፋለን ከኢትዮ ኤሌክትሪክ ጋር በተያያዘ አዲስ አሰልጣኝ ስለመሾሙ ሶካር ኢትዮጵያ አስነብቧል ሳምሶን አየለ የኢትዮ ኤሌክትሪክ አሰልጣኝ መሆናቸው ይፋ ተደርጓል በሚል ነው መረጃውን ያወጣው በቅርብ እንግዲህ ትልልቅ ኃላፊነቶች ላይ ሳምሶንን አልተመለከት ናቸው ምናልባት በድሬዳዋ ከተማ ባለፈው አመት ግማሽ የውድድር አመት አሳልጥኗል ከዚያ በዘለለ በቅርብ አመት የምናነሳው የአሰልጣኝነት ወይም የክለብ ኃላፊነት አልነበረውም በቀድሞ ስራዎቹ ግን በደንብ ይታወሳል በተለይ በሀረር ቢራ በዳሸን ቢራ ና በሱሁል ሽረ በነበረው ቆይታ ብዙዎች ያስታውሶች በአንጻራዊነት የሳኩ ናቸው ብሎ መናገር ይቻላል ከድሬዳዋ ጋር ጥሩ ጊዜ አላሳለፍም አምናውነት ለመናገር ግማሽ የውድድር አመቱን እንግዲህ አሁን በ ከፍተኛ ሊጎ የኢትዮ ኤሌክትሪክ አሰልጣኝ ለመሆን ተስማምቷል ተብሏል ኤሌክትሪክ እንግዲህ በጣም በሚያሳዝን መንገድ ነው ከፕሪሚየር ሊግ የወረደው አንዳንዶቹ በራሳቸው ክለቡ በሰራው ስሰት ይመስለኛል እንግዲህ ወደ ከፍተኛ ሊግ ለመውረድ የተገደደው ግን አሁን ዳግም ወደ ፕሪሚየር ሊጉ ለመመለስ ረጀም አመታት ፈጅተውበታል የመጀመሪያው ወደ ፕሪሚየር ሊጉ ለመመለስ እንደምታውቀው ከሁለት ዘጠኝ በኋላ ግን አሁንም በድጋሚ ያንን አመት መጠበቅ ያለበት ይመስለኛል አሁን እየሄደ ባለው አካሄድ ቀጥል ከሆነ በክለብ ውስጥ የማይጫወቱ ተጫዋቾች አሉ ደሞዝ የሚከፈላቸው በከፍተኛ የዞጉሩ ጋ የመጡ የውጭ ተጫዋቾች ጭምራሉ ስለዚህ እነሱን በደንብ አጥርቶ መመልከት ያለበት ይመስለኛል ክለቡ ከዚያ ውጭ ፈታኝ ሊሆን የሚችለው በክለብ ውስጥ ያለው አስተዳደር ጤናማ እንዳልሆነ ብዙ ተጫዋቾች ያውቃሉ ስለዚህ ምን አይነት ተጫዋቾች ወደ ክለብ ለመሄድ ፈቃደኛ ናቸው የሚለውም በደንብ ጥያቄ የሚያስነሳ ይመስለኛል እሱን ሁሉ ለመመለስ ክለቡ እንግዲህ በደንብ ጠንካራ ስራ መስራት ይጠበቅበታል እና ያ እንዳይሆን እና በቅርብ አመታት ወደ ልዩ ለመመለስ ግን አሁን ከወዲሁ ወደ ከፍተኛ ሊጉ ከመውረዱ እንግዲህ ከተረጋገጠ ከጥቂት ጊዜያት በኋላ ለመመለስ ለሚያደርገው ጥረት እንዲያግዘው አሰልጣኝ ሳምሶን አየለ መሾሙ ይፋ ተደርጓል የውጭ ዝውውር ጉዳዮችን ስንመለከት ሴዛር አስፒሊኬታ ወደ አትሌቲኮ ማድሪድ ለመሄድ ተስማምቷል ተብሏል ከቸልሲ ጋር ያለው ኮንትራት በስምምነት እንግዲህ ፈርሶለታል የሁለት አመት ኮንትራትም በስፔኑ ክለብ አትሌቲኮ ማድሪድ ይፈርማል ተብሎ ነው የሚጠበቀው ኢንተር ሚላን ተጫዋቹን ለማስፈረም ጥረት ያደርጉ ከነበሩ ክለቦች መካከል አንደኛው ነው ምናልባት አስቀድሞ የዝውውር ጥያቄ ያቀረበውም እና በግል በአንዳንድ ጉዳዮች ላይ ከስምምነት ከተጫዋቹ ጋር የደረሰውም ኢንተር ሚላን ነበረ ና ያንን ምክንያት በማድረግ ወደ ጣሊያን ሊሄድ ይችላል አስቢሊኬታ በሚል ከቀናት በፊት በጣም በስፋት ሲነገር እንደነበር እናስታውሳለን በኋላ ላይ ይሄ ዝውውር የተሰጓጎለው ለተጫዋቹ ዝውውር ኢንተር ገንዘብ መክፈል አለበት የሚል ጥያቄ መቅረቡን ተከትሎ ነበር ምክንያቱም በቸልሲ አንድ አመት ቀሪ ኮንትራት አለው እና የክለቡ ባለቤት ቶድ ቦክሊ ተጫዋቹን በነፃ መልቀቅ አልፈለጉም የቸልሲ ቀሪ ኮንትራቱ እንዲቋረጥለት አልፈለጉም ነበር ግን በቸልሲ አዲስ ሀላፊነት የተረከቡት አሰልጣኝ ማሪሲዮ ለክለቡ ከፍተኛ ግልጋሎት ሰጥቷል ከ11 አመት በላይ አገልግሏል አስቢሉኬታ በቼልሲ ቤት ከ ከኦሎምፒክ ማርሴ በ2012 ነበር ያስፈረሙት እና በሱ እንግዲህ ያላሳኩት ዋንጫ የለም እውነት ለመናገር በማንሳት ያለበትን ሁሉንም ዋንጫዎች በቼልሲ ቆይቶ አሳክቷል የፕሪሚየር ሊግ ዋንጫዎች እንደጋግሞ አስቷል የቻምፒየንስ ሊግ ዋንጫ አስቷል የክለቦች አለም ዋንጫ የፍኤ ካፕ በጣም ብዙ ዋንጫዎችን ያሳከው እና ይሄንን አይነት ግልጋሎት የሰጠን ተጫዋች በዚህ መንገድ ማስቀየም ተገቢ አይደለም በሚል ፖቼቲኖ ሀላፊነታቸውን በመጠቀም በቸልሲ ያለው ኮንትራት እንዲቀደድለት አድርገዋል እና በዚያ ምክንያት ተጫዋቹ በነፃ ዝውውር ነው እንግዲህ አሁን ወደ ሌሎች ክለቦች የሚያመራው በነፃ የሚገኝ ከሆነ ደግሞ አትሌቲኮ ቀድሞ ተጫዋቹን ለማስፈረም ፈቃደኛ ሆኗል ያው ዜግነቱም ስፔናዊ እንደሆነ ይታወቃል ስለዚህ ወደዛ የሚሄድ ፍላጎት ከፍተኛ ፍላጎት ሊኖረው እንደሚችል ግልጽ ነው አስቤሊኩዬታ ስለዚህ ያንን እድል ተጠቅሞ አሁን ለአትሌቲኮ ማድሪድ ለመፈረም ከጫፍ ደርሷል የሚሉ መረጃዎች እንደዚህ ወጥተዋል ከሊቨርፑልን በተመለከተ ዶሚኒክ ሶቦዝላይን ከላይብዚሽ ለማስፈረም እንደዚሁ ከጫፍ ስለመድረሱ ነው እየተነገረ የሚገኘው የተጫዋቹ የኮንትራት ማፍረሻ ዋጋ ሰባ ሚሊዮን ዩሮ ነው ስለዚህ ይህንን የውል ማፍረሻ ገንዘብ ሊቨርፑል ለመክፈል ፈቃደኛ ነው ተብሏል የጤና ምርመራውንም በጥቂት ቀናት ውስጥ በሊቨርፑል ተገኝቶ ያከናውናል ተብሏል አስቀድሞ ሊቨርፑል ከተጫዋቹን ለማስፈረም ከመስማማቱ ቀድሞ ሶቦዝ ላይ ወደ እንግሊዝ ሊመጣ የሚችልበት እድል ሰፊ እንደሆነ ሲነገር ነበር ግን ከሊቨርፑል ጋር ሳይሆን ከኒውካስል ጋር ነበር ስሙ ሲያያዝ የነበረው እና ከፍተኛ ገንዘብ ይጠበቅበታል ኒውካስል ይህንን ተጫዋች ለማዘዋወር ሲባል ነበር ግን የውል ማፍረሻውን ለመክፈል ኒውካስሎች ፈቃደኛ አልነበሩም በድርድር የተወሰነ ገንዘብ ለመክፈል ፍቃደኞች ነበሩ ለውል ማፍረሻው የሚቀረብ ግን በዚህ ደረጃ አሁን ሊቨርፑል ደፍሮ እንዳደረገው የውል ማፍረሻውን ለመክፈል ፍቃደኛ ባለመሆኑ ኒካስል ሊቨርፑል የውል ማፍረሻውን ከፍሎ ለማዘዋወር ተቃርቧል ተብሏል በጣም ትልቅ ተስፋ የተጣለበት የአማካይ ስፍራ ተጫዋች ነው በሊቨርፑል ቤት አሁን እንግዲህ በብዙ ተጫዋቾች በተለይ በአማካይ ስፍራ ላይ የሚጫወቱ ተጫዋቾች የጥራት አቅማቸው በጣም ዝቅተኛ እንደሆነ በባለፊ ውድድር አመት በሚገባ ተመልክተናል አብዛኞቹንም በክረምት የዝውውር መስኮት ለቋል ኮንትራታቸው የተጠናቀቀው በውሰት መልቀቅ ያለባቸው አንዳንድ ተጫዋቾችንም ልክ ትናንትና እንዳደረገው በውሰት የለቀቃቸው የተወሰኑ ተጫዋቾች አሉ ስለዚህ በዚያ ምክንያት በአማካ ስፍራው ላይ ተጫዋቾችን ለማምጣት ቦታ ነበረው እና እንግዲህ ጥሩ ተሳ የተጣለበትን ሶቦዝ ላይ ለማስፈረም መስማማቱን የተነገረው ወደ ጉንደስ ሊጋው ካመራ በኋላ ቦዝ ላይ ስልሳ ሁለት ጨዋታዎችን ለላይብዚሽ ያከናውኗል እድገቱ በጣም አስገራሚ ነው አስራ 12 ገቦችን አስቆጥሯል 16 ግብ የሆኑ ኳሶችን አመሻሽቶ አቀብሏል በ62 ጨዋታዎች እና እንግዲህ ይህንን ተስፈኛ ተጫዋች ሊቨርፑል ለማስፈረም ተስማምቷል ተብሏል ለግብ ቀርቦ የሚጫወት ያማካሽ ፍራ ተጫዋች ነው ስለዚህ ሊቨርፑል አሁን ላይ የሚያስፈልገው ያ ይመስለኛል በተደጋጋሚ አጥቂዎች ይጎዱበታል የመስመር ተጫዋቾቹ በተመሳሳይ የሚፈልገውን ግልጋሎት በጥራት እየሰጡ አይደሉም የሚገኙት ሳላህ ያለፉት አመታት የጥራት ደረጃው ላይ አይደለም የሚገኙት ስለዚህ በዚያም በዚያ ምክንያት በ ወደ ግብ ቀርቦ የሚጫወት የአማካይ ስፍራ ተጫዋች ያስፈልገው ነበር ሶቦዝ ላይ ምርጫ ሆኖ ወደ ክለቡ ደርሷል ተብሏል ማካሊስተርም በተመሳሳይ ወደ ግብ ቀርቦ መጫወት የሚወድ የአማካይ ስፍራ ተጫዋች ነው ከሳጡን ውጪ ጥራት ያላቸው ሙከራዎችን ያደርጋል ሙከራ ብቻ ሳይሆንም ግብ በጣም አስደናቂ ግቦች እንደሚያስቆጥር ይታወቃል ስለዚህ ጥሩ የግብ አማራጮች የሚሰጡት ተጫዋቾች ይሆናሉ ተብሎ ይጠበቃል ሁለት ተጫዋቾች በተመለከተ ግን ከአማካኝነት በተጨማሪ በግራና በቀኝ የሁለቱም መስመሮች ላይ የመስመር ተጫዋች መጫወት ይችላል እና ይህንን እንግዲህ ፍሌክሲቢሊቲ የያዘ አማካኝ ስፍራ ነው ማስፈረሙን ያረጋገጠው የውል ማፍረሻውን ለመክፈል ተስማምቷል ስለዚህ የተለየ ጉዳይ ካልኖረ የተረጋገጠ ነው ብዬ ነው እንግዲህ በዚያ ምክንያት እንደዚህ ያነሳሁት ሩበር ሎፍተስ ወደ ኤስ ሚላን የሚያደርገው ዝውውር ተጠናቋል የአራት ዓመት ኮንትራት በሚላን ፈርሟል ከዚያ ውጭ እንግዲህ ለቼልሲ የተጫዋቹ ዞጉሩ ዋጋ 16 ሚሊዮን ዩሮ በቀጥታ ተከፍሎታል የሎፍተስ ቼክ የሚላን ብቃት እየታየ ደግሞ አራት ሚሊዮን ዩሮ ይጨመራል ከዚያ ውጪ የቸልሲ አማራ አካዳሚ ምርቁ እንደነበረ ይታወቃል የቅርታ አድማጮቻችን በሁለት አጋጣሚ ብቻ ነው ሎፍተስ ቼክ ከቸልሲ ለቆ የነበረው በውሰት ነው በሁለቱም አጋጣሚዎች ለቆ የሚያውቀው ከዚህ በፊት አንደኛው ወደ ክሪስታል ፓላስ እና ሌላኛው ደግሞ ወደ ፉልሃም ያደረጋቸው የዘውር የውሳት ዝውውሮች ብቻ ናቸው የሚጠቀሱት በተቀረ ከልጅነቱ አንስቶ በቸልሲ ተጫዋቹ ያሳለፈ እንደነበር ይታወቃል ግን የተጫዋቹ እድገት በሚጠበቀው ልክ አልነበረም በቸልሲ እውነት ለመናገር ቼልሲ አብዛኛዎቹ የአካዳሚ ምሩቆች ክለቡ ከወጡ በኋላ ጥሩ ተስፋን ያሳያሉ በዝውውር መስኮቱም ውድ ዋጋ ከሚያወጡ ተጫዋቾች መካከል በቀዳሚነት ሲጠቀሱ ተመልክተናቸዋል ለምሳሌ አሁን ዴክላር ራይስ በ በእንግሊዝ ውዱ ተጫዋች እሱ ነው አሁን የእንግሊዛዊ ውዱ ተጫዋች እሱ ነው 105 ሚሊዮን ዩሮ ማን ነው ሚሊዮን ፓውንድ አርሰናል ያወጣበታል የቸልሲ አካዳሚ ውጤት ነበር ግን እነሱ በሚፈልጉት መንገድ ስላልነበረ ተጫዋቹ ለቀውታል አሁን እንደዚህ አይነት ተጫዋች ሆኖ ተመልክተናል ከዚያ ውጭ ጀማል ሙሲያላ በባየርን እንዴት አይነት ተጫዋች እንደሆነ እናውቃለን የቸልሲ አካዳሚ ውጤት ነበር ግን ቸልሲ አላንዳሽ ክፍያ ነው ለባየርን አሳልፎ የሰጠው አሁን በባየርን በጣም ቁልፉ ተጫዋች ያላ ነው እንደ ሎፍተስ ያሉ ተጫዋቾችን በትግስት አቆይቷል ግን ዋጋ አላገኘባቸውም ለምሳሌ ቻሎባህ ከቸልሲ አካዳሚ ውጦቶች መካከል አንደኛው ነው እና ጥሩ ተስፋ አለው በሚል በክለቧ አቆይተውታል ግን ያን ያክል የሚፈለገውን መጠን ገንዘብ ያላገኙበት እና በዝውውር ከከሰሩባቸው ተጫዋቾች መካከል አንደኛው ቻሎ ቻሎባህ ግን በቸልሲ ቀድሞ የሚሰናበቱ የአካዳሚ ውጤቶች ግን በሌሎች ክለቦች በሚገባ ትልቅነታቸውን ሲያስመለከቱ ተመልክተናል እና ሎፍቸርቼ ካሁን እድሜው ሀያ ሰባት ላይ ነው የሚገኘው ስለዚህ ቢያንስ በስድስት አምስት አመታት ይኖሩታል በከፍታ መጫወት የሚችልበት ያ ይሆናሉ የምንመለከተው ይሆናል ከዚያ ውጪ ሴቪ በከፍተኛ በእዳት አንቋል ተብሏል ክለቡ ዘጠና ሚሊየን ዩሮ ገደማ እዳ እንዳለበት ተሰምቷል እና ሁሉም ተጫዋቾች አሁን ለግዢ ቀርበዋል ተብሏል በሴቪ ያሉ ተጫዋቾች እንግዲህ አንዳንድ ማይነኩ የሚመስሉ ተጫዋቾች አሉ ለምሳሌ ያሲን ቦኖ በሴቪያ የሚነካ ተጫዋች አይመስልም ከዚያ ውጪ በአንዳንድ ቦታዎች ላይ የምናያቸው ለምሳሌ እንደ ኢንስትሪ አይነት ተጫዋቾች በባቂ መስመራቸው ላይ በጣም በጣም አስፈላጊ ተጫዋች እንደሆነ እናውቃለን እርግጥ ነው በቅርብ ጊዜያት የአቋም መውረድ አጋጥሞታል ግን ሴቪያ በክለቡ በቋሚነት ሊያጫወታቸው ከሚፈልጉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል ግን በሴቪያ አሁን የትኛውም የማይነካ የሚባል ተጫዋች የለም ተብሏል ይሄ ሲባል እንግዲህ ሀያ ምናምን ተጫዋቾቹም ይሸጣሉ ማለት አይደለም ባንዴ ግን በዝውውር መስኮቱ ከፍተኛ ገንዘብ የሚያወጡ ተጫዋቾች ካሉ እና እነዚህን ለመውሰድ ክለቦች ፍላጎት ካላቸው የትኛውንም ተጫዋች ከሴቪያ ማዘዋወር ይችላሉ ተብሏል ይታወቃል አይደል አንዳንድ ክለቦች ለምሳሌ አሁን ተጫዋች ልታዘውር ስትሄድ አይሸጡም የሚባሉ ተጫዋቾች አሉ በጣም አስደናቂ ሆነው ግን ለምሳሌ አሁን ኦዴጋርድ ጀርማ ይፈለጋል እኳ አይደለ ግን አርሰናል በፍጹም የሚደራደርበት ተጫዋች አይደለም ፓሪስ የትኛውንም ያክል የገንዘብ መጠላ ቅርብ ሊል ይሆናል ለአርሰናል በድርድር ደረጃ የሚጠራ ግን ያንን ለመቀበል አርሰናል ፍቃደኛ አይደለም ስለዚህ ያም የውል ማፍረሻውን ስትከፍል ብቻ ነው ማለት ነው በሴቪያ ግን እንደዚህ አይነት ህግ የለም አሁን ሁሉም ተጫዋቾች ለድርድር ክፍት ናቸው የትኛውም ተጫዋች ፈላጊ ካለው ሴቪያ ለመሸጥ ዝግጁ ነው እና ያንን ነው እንግዲህ ክለቡ ያስታወቀው በኢሮፓ ሊግ እንግዲህ በተደጋጋሚ ዋንጫዎችን ሲያነሳ ተመልክተናል የመጨረሻ ጊዜ ባለፈው ዓመት አሸናፊም እሱ ነው በኢሮፓ ሊጉ ሮማን አሸንፎ እንዳነሳ ይታወቃል ግን እንደዚህ አይነት በአውሮፓ መድረክ ሻምፒዮን የሆነባቸው አጋጣሚዎች ቢኖሩም ግን ደግሞ ከእዳ ነጻ አላረጉትም እንደዚህ አይነት ድሎች እና ትልልቅ ቁልፍ ሰዎችንም መልቀቅ ጀምሯል አሁን ከክለቡ ተጫዋቾች ብቻ አይደሉም ለምሳሌ የስፖርቲንግ ዳይሬክተሩ ሞንቺ ይሄ እንደሚመጣ በግልጽ ያወቁ ይመስላሉ በሴቪያ ቤት ያው ነገሮችንም እሳቸው ናቸው ተጫዋቾችን የሚያመጡት የሚለቁት ከአካዳሚ የሚያሳድጉት እንደዚህ አይነት የምልመላ ስርዓትን የሚሰሩት እሳቸው ናቸው እና በሴቪያ ያለውን በጀት በደንብ ያውቁታል በክለቡ ያለበትን እዳ በደንብ ይገነዘባሉ ለዚያም ይመስላል አሁን ከሳምንታት በፊት ወደ አስቶንቪላ መጥተዋል እሳቸው የሴቪያ ሀላፊነታቸው ለቀው እና ብዙዎች ጥያቄ ያነሱ ነበር እንደነ ዳኒያል ቪዝ አይነት ተጫዋቾችም በሴቪያ ያፈሩ ሰው ናቸው ከክለቡ ጋር ሰባት የዩሮፓ ሊግ ዋንጫ ሲያነሳ በዳይሬክተርነት የሰሩት ሰው እሳቸው ናቸው ስለዚህ እኚህ ሰው እንዴት ከዚህ ሁሉ ስኬት በኋላ ከሴቪያ ጋር ይለያያሉ ሴቪያስ በምን መንገድ ነው እሳቸውን ለማጣት ፈቃደኛ የሆነው የሚል ጥያቄ የሚያነሱ ሰዎች ነበሩ እና አሁን እንግዲህ ሄ ትላንት ያወጣው መረጃ እንደሚያሳየው በክለቡ ያለው ቀውስ ከፍ ያለ እንደሆነ በዳይሬክተርነት ብቻ የሚያገለግሉ ሰው ሳይሆኑ ከሳቸውን በላይ የሆኑ ሀላፊነት ያሉ ሰዎች ሊለቁ የሚችሉ እንደሆነ የሚጠቁም አይነት መረጃ ነው ትላንት ና ያወጣው ለሁሉም እንግዲህ በኢሮፓ ሊግ አሸናፊ የነበረው ሴቪያ አሁን በ90 ሚሊዮን ዩሮ ገደማ እዳ አለበት እና ይሄንን ለማቃለል ሲል ተጫዋቾችን ለመሸጥ ዝግጁ ነው ተብሏል ቸልሲን የተመለከተ ጉዳይ ለማንሳት ኒኮላስ ጃክሰንን ማስፈረሙን ይፋ አድርጓል 35 ሚሊዮን ዩሮ የተጫዋቹን የውል ማፍረሻ ዋጋ ነው ለቪያሪያል ለተጫዋቹ የከፈለው ቸልሲ ከዚያ ውጪ ይሄ ሴኔጋላዊ ተጫዋች የ ዓመት አመት በቸልሲ ተፈራርሟል እንግዲህ ቀጣይ ጥሩ ተስፋ ካላቸው በአውሮፓ ካሉ የመስመር ተጫዋቾች መካከል አንደኛው መሆኑን በቪያሪያል በነበረው ቆይታ አስመልክቷል ከቢጫ ሰርጓጆቹ ጋር ስኬታማ መተን ነው ዘንድሮ ያሳለፈው እና በዚያ ምክንያት ቼልሲ ለተጫዋቹ የሁሉ ማፍረሻውን ለመክፈል ተገዷል በጥር የዙውር መስኮት ወደ እንግሊዝ ሊመጣ ተቃርቦ ነበር በሌሎች ክለቦች ግን በጉዳት ምክንያት ሳይሳካ እንደቀረ እናስታውሳለን በተለይ በርንመስ ተጫዋቹን ለማስፈረም ሁሉን ነገር ጨርሶ የህክምና ምርመራው ሲያደርግ የጡንቻ መሸማቀቅ ጉዳት ተገኘበት እና ከታሰበው በላይ የከፋ ነው በሚል ስጋት ዞጉሮ ላለመፈጸም ተስማምተው እንደነበር እናሳውሳለን ግን እንግዲህ የበርነመዝ መገፋት ወደ ተሻለ ከፍታ አምጥቶታል ወደ ቸልሲ ምንም ጥያቄ የለውም እና እንግዲህ ለበጎ ነው ብሏል እሱም ይሄ ዝውውር ከተሳካ በኋላ ሳሙኤል ሙቲቲ ከባርሴሎና ጋር በስምምነት መለያየቱ ይፋ ተደርጓል በ2016 ከሊዮን በ25 ሚሊዮን ዩሮ ነበር ባርሴሎና ተጫዋቹን ያስፈረመው እንግዲህ ካልተሳኩ የአንድ ወቅት የባርሴሎና ዞጎሮች መካከል አንደኛው ሙቴቲ ይመስለኛል። ሙሉ በሙሉ አልተሳካም ብሎ መናገር አይቻልም። በተወሰኑ አጋጣሚዎች በጣም ጥራት ያለው የማህል ተከላካይ ሆኖ ተመልክተናል በትልልቅ የአውሮፓ ክለቦች በማንቸስተር ዩናይትድ እና በማንቸስተር ሲቲ ሳይቀር ይፈለግ የነበረ ተጫዋች ነበር ግን ባርሴሎና ተስፋው ከፍ ያለ ነው በሚል ተጫዋቹን በክለቡ ለማቆየት ወስኗል በ2018 የዓለም ሻምፒዮን እንደነበር እናስታውሳለን ከፈረንሳይ ብሔራዊ ቡድን ጋር ከዚያ በኋላም በትልልቅ ክለቦች ይፈለግ ነበር ግን የባርሴሎና ቆይታው ከ133 ጨዋታዎች መዝለል አልቻለም በ2021 ጀምሮ እንግዲህ ለክለቡ እየተጫወተ አይደለም የሚገኘው ኡምቲቲ ወደ ጣሊያን ተጉዞ ባለፈው ውድድር አመት በውሰት ለሊቼ ሲጫወት እንደነበር እናስታውሳለን የሊቼ ውሰት ቆይታው መጥፎ አልነበረም እነት ለመናገር 25 ጨዋታዎችን አድርጓል በተጣናቀቀ ውድድር አመት ይሄ በ በ2017 18 ብዙ ጨዋታ ያደረገበት አመት ነው 25 ጨዋታ ያደረገበት አመት ነው እና በኋላ ብዙ ጨዋታ ያደረገበት ይሄኛው አመት ሆኗል የተጠናቀቀ የውድድር አመት ሆኗል እና እስከ 2016 በባርሴሎና የሚያቆይ ቀሪ ኮንትራት ነበረው ግን ክለቡ የተጫዋቹን ኮንትራት ለማፍረስ በተደጋጋሚ ጥረት ሲያደርግ ነበር አሁን በስተመጨረሻ ተሳክቶለት በስምምነት ከሳሙኤል ሙቲቲ ጋር ያለውን ኮንትራት ቀዷል ባርሴሎና እና ተጫዋቹ ከውል ነጻ ነው ስለዚህ ወደ ክለብ በነጻ ዘውውር መዛወር የሚችልበት እድል አለው ምናልባት በዚያው በጣሊያ ሊቆይ የሚችልበት እድል ሰፊ ነው እየተባለ ነው የሚገኘው ጥሩ ጊዜ ማሳለፉን ተከትሎ ሌሎች የጣሊያን ክለቦች ተጫዋቹን በሊጉ ለማቆየት ፍላጎት አላቸው እየተባለ ይገኛል ዌስትሃምን በተመለከተ ሀርቪ ባርነስ ወደ ክለቡ ለመዘዋወር የተሻለ እድል ያለው ተጫዋች ነው እየተባለ ነው የሚገኘው ከሌስተር ሲቲ በክረምቱ ብዙ ተጫዋቾች እንደሚለቁ ይጠበቃል ከዚህም በላይ አስቀድሞ የጀመረው ማዲሰን ነው ከ ከሌስተር ወደ ቶተናም መዘዋወሩ ይፋ ተደርጓል ስለዚህ ሁለተኛው ተጫዋች ባርነስ ይሆናል ተብሎ ነው የሚጠበቀው ሌሎች በ በሌስተር ሲቲ መቆየት የማይችሉ ከክለቡ አቅም በላይ የሆኑ ተጫዋቾች አሉ አሁን በክለቡ የቀሩ ተጫዋቾች እነሱም ቢሆኑ በዝውውር መስኮቱ ይለቃሉ ተብሏል እንግዲህ አስቀድመን ስናነሳ የማዲሰንን ነው ቀድሞ መልቀቁን ያነሳ ነው ቴሌማንስ ከክለቡ ለቋል ከሌስተር ሲቲ ጋር ውላ አልነበረውም ስለዚህ ሌስተር ሲቲ ወረደም በሊጉን ቆየ እሱን የማቆየት አቅም ስላልነበረው ለዚያ ነው እሱን ቀድም ያላነሳሁት እና ሌሎች ኮንትራት ያላቸው ተጫዋቾች እንግዲህ ወደ ሌሎች ክለቦች ሊዛወሩ ይችላሉ ተብሏል የሃርቪ ባርነስን በተመለከተ እንግዲህ በትልልቅ ክለቦች መጫወት የሚያስችል አቅም እንዳለው ግልጽ ነው ባለፈው የውድድር አመት የክለቡ ከፍተኛ ገብ አስቆጣሪ ነው ካልተሳሳት ኩኝ 13 ገቦችን አስቆጥሯል ሌስተር ሲቲ ግን እንግዲህ ክለቡን በሊጉ ለማቆየት በቂ አልነበረም ደካማ በጣም የወረደ አመት ነው ማንቸስተር ሲቲ ባለፈው አመት ያሳለፈው ባርነስ ገና አምስት አመቱ ላይ ነው የሚገኘው ስለዚህ በተለልቅ የአውሮፓ ክለቦች የሚፈልግ ተጫዋች ነው እንግዲህ ቀድሞ አሁን ተጫዋቹን ለማስፈረን ጥረት እያደረገ የሚገኘው ወስተሃም ነው እና ተጫዋቹን የማግኘት እድሉም በጣም ሰፊ ነው በሚል መረጃዎች እየወጡ ይገኛሉ ዳንኤል ፋርከን በተመለከተ በኖርዊች ሲቲ እናውቃቸዋለን እንግዲህ ወደ ፕሪሚየር ሊግ ይዘውት ከመጡ በኋላ ዳግም ይዘውት ወርደው እንደነበርና እናስታውሳለን ግን ከቅርብ ጊዜያት ወዲህ በሀላፊነት አልነበሩም እና አሁን ወደ ሊድስ ዩናይትድ ለማምራት ተስማምቷል እየተባለ ነው የሚገኘው ሊድስ ወደ ሻምፒዮንሺፑ እንደወረደ ይታወቃል ስለዚህ ወደ ላይ ለማደግ ያለው ተስፋ በሻምፒዮንሺፑ እንደዚህ አይነት ክለቦችን ወደ ላይ በመመለስ ተስፋ ያላቸውን አሰልጣኞች ማምጣት ነው ማንቸስተር ዩናይትድን የተመለከተ የመጨረሻ ጉዳይ እናንሳና መረጃችንን እናጠናቅ ሳቢት ዘር ና ሩቦት ቬኮርስት ከክለቡ ጋር መለያየታቸውን ማንቸስተር ዩናይትድ ይፋ አድርጓል ሁለቱ ተጫዋቾች በውሸት የመጡ ተጫዋቾች እንደነበሩ ይታወቃል ቬሆርስት ከ ከበርንሌ ነው በውሰት ወደ ማንቸስተር ዩናይትድ የተዛወረው እርግጥ ነው በጀርመን እንደነበረ ይታወቃል ወደ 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 ማንቸስተር ዩናይትድ ሲመጣ ከጀርመን ነው የመጣው ግን በዋናኝነት የ የተጫዋቹ ባለ ንብረት የነበረው የሻምፒዮንሺፕ ክለብ እንደነበርና እናስታውሳለን አሁን ወደ ፕሪሚየር ሊግ ያደገው ማለት ነው ከዚያው ጪ ከ ከ ከባየር ሙኒክ ነው በውሰት ያመጣው ማንቸስተር ዩናይትድ ስለዚህ ተጫዋች የውሰት ቆይታውን አጠናቋል በዚያ ምክንያት ሁለቱም ተጫዋቾች የውሰት ቆይታቸውን አጠናቀው ወደ ክለቦቻቸው መመለሳቸውን ማንቸስተር ዩናይትድ አስተዋቋል ከዚያ ውጪ በክለቡ ኮንትራታቸው ከተጠናቀቁ ተጫዋቾች መካከል አንደኛው ዴቪድ ዴሂያ ነው ዩናይትድ የተጫዋቹን ኮንትራት ላለማራዘም ወስኗል እና በነጻ ዞወር ወደ ፈለገው ክለብ ዴሂያ ሊያመራ ይችላል የሚል መረጃዎች ይወጡ ነበር ግን አንዳንድ ምንጮች አሁን እንደሚዘግቡት ከሆነ ደግሞ ዴሂያን በክለቡ ለማቆየት ዳግም እንግዲህ ድርድር ሊያደርግ ይችላል ተብሏል በክለቡ እንዲቆይ ደሞዙ ተቀንሶ እና የአጭር ዓመት ኮንትራት ቀርቦለት ነበር ዴቪድ ዲያ በማንቸስተር ዩናይትድ ግን እሱን ለመቀበል አቅማምቶ ነበር ግብ ጠባቂው እና ምናልባት በማንቸስተር ዩናይትድ የተሻሻለ አዲስ ኮንትራት ይቀርብልኛል በሚል ተስፋ ይመስል ነበር ግን ዩናይትዶች ከነ ዴቪድ ዴሂያ የቀረበለትን ኮንትራት ለመፈረም ሲወስን አይ የነበረ ሁል ተጠናቋል በሚል ውድቅ አድርገውበት እንደነበር እናስታውሳለን ስለዚህ በዚያ ምክንያት ወደ ሌሎች ክለቦች ሊያመራ ይችላል የሚል አስተያየቶች ሲነገሩ እንደነበር እናስታውሳለን አሁን እየወጡ ባሉ መረጃዎች ደግሞ የቀድሞ ዩናይትድ አንጋፋ ተጫዋቾች በክለቡ ላይ ጫና ማሳደር ጀምረዋል ተብሏል እንደዚህ አይነት ከፍተኛ አገልጋሎት በክለቡ የሰጠን ተጫዋች በዚያ ላይ እነሱ ራሳቸው ያቀረቡለትን ኮንትራት በየትኛውም ጊዜ ሊሆን ይችላል ግን ለመቀበል ፍቃደኛ ከሆነ መስጠት የተሻለ ሊሆን ይችላል እንጂ የክህደት አይነት ምልክትን ማሳየት ተገቢ አይደለም በሚል ጫናዎችን ማሳደር ጀምረው ነበር እና ቴናህ የቀድሞ ተጫዋቾች ምክር የሰሙ ይመስላል እና ዴሄ ያለ ማቆየት በድጋሚ እንግዲህ ሌላ ድል ሊሰጡት ይችላሉ እየተባለን የሚገኝ ዴክላር ራይስ ለአርሰናል አረጋገጠ ወይስ ማንቸስተር ሲቲ ሌላ ኮንትራት አቀረበ የሚል ጥያቄ ላከልን የአርሰናል ተጫዋች መሆኑ የቀናት ጉዳይ ብቻ ነው በዋጋም በተመለከተ ሁለቱ ክለቦች ተስማምተዋል አርሰናል በተጫዋቹን የህክምና ምርመራ እንዲያከናውን በዌስታን ፍቃድ ተሰጥቶታል ስለዚህ የተጠናቀቀ ዝውውር ነው ከዚህ በኋላ ወደ ሲቲ አይሄድም ሲቲ ከዝውውሩ አስቀድሞ ራሱን አግልሏል ስለ መባፔ ምን አዲስ ነገር አለ የሚል ጥያቄ የላከልን አድማጫችንም አለ በፒኤስሲጂ መቆየት እድሉ ሰፊ ላል ይህንን አመት ምክንያቱም የፓሪሱ ክለብ ከፍተኛ ገንዘብ ነው የጠየቀው ቢያንስ 200 ሚሊዮን ዩሮ ዝውውር ገንዘብ ፈልጋለሁ ከመባፔ ይመሏል ይህንን የሚያደርግ ክለብ ያለ አይመስለኝም አሁን ላይ በአብዛኞቹ አውሮፓ ክለቦች በገንዘብ እጥረት እየታመሱ ነው የሚገኙት ስለዚህ ለ ለዚህ ወጉሮ የሚጠየቀውን ገንዘብ ደፍሮ የሚከፍል ክለብ ያለ አይመስለኝም ምናልባት እንግዲህ በቀጣይ አመት ከኮንትራት ነጻ ይሆናል ስለዚህ ያንን ጠብቆ ሪያል የማስፈረም ፍላጎትም ያለ ይመስላል ምናልባት የሚሳካላቸው ከሆነ የሆነ ገንዘብ ከፍለው ማምጣት ይፈልጋሉ ግን ፓሪስ ጀርማ በሚፈልገው የገንዘብ ልክ መክፈል ግን ፍላጎት የላቸውም ተብሏል